ተናስተልን ወደ ቤተሰቦቻችን የሰዓቱ አንኳር ዘገባዎቻችን ጀምሯል። አብርሃም እንኳን እንትነኝ ወላጅ አባቱን በሽጉጥ ተኩሶ የገደለው ነብዩ ዘላለም የተባለ ግለሰብ በ23 ዓመት ጽኑ እስራት ተቀጣ። ያቃቤ ሕግ የክስ መዝገብ እንደሚያስረዳው ነብዩ ዘላለም ህዳር 12 ቀን 2013 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ቦሌ ሚካኤል ቤተክርስቲያን ፊት ለፊት ቴዲ ባር አካባቢ ወላጅ አባቱ ሟች ዘላለም ገብረ ሚካኤልን በሽጉጥ ጭንቅላታቸውን 3 ቦታ በመምታት ህይወታቸው እንዲያልፍ በማድረጉ የወንጀል ሕግ አንቀጽ 539 ህዝባር 1 ሐሰር የተደነገገውን በመተላለፍ በከባድ የሰው መግደል ወንጀል አቃቤ ሕግ ክስ መስርቶበታል። ክርክሩን የመራው የፌደራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ሰው ግድያና ከባድ ወንብድና ወንጀል ችሎት መሆኑን ተገልጿል። ተከሳሹ ክሱ በችሎት ተነቦለት ድርጊቱን ስለመፈጸሙ ተጠይቆ ክዶ የተከራከረ ቢሆንም አቃቤ ሕግ ተከሳሹ ወንጀሉን ስለመፈጸሙ በበቂ ማስረጃ በማረጋገጡ የጥፋተኝነት ፍርድ የሰጠው ፍርድ ቤት ታህሳስ 27 ቀን 2015 ዓ.ም በዋለው ችሎት በተከሳሹ ላይ በቅጣት አወሳሰድ መመሪያው መሰረት በ22 ዓመት ጽኑ እስራት እንዲቀጣና ከማህበራዊ አገልግሎት ለ5 ዓመት እንዲታገድ ሲል ወስኖበታል። በተጨማሪም ውሳኔው ከተሰጠ በኋላ ተከሳሽ ዳኞችን በችሎት ፊት ውሳኔያቸው የማይረባ ነው፣ ከተፈታው በኋላ አሳያቸዋለሁ በማለቱ በችሎት መድፈር በ1 ዓመት ቀላል እስራት መቀጣቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በአነስተኛ ግድቦች የመስኖ ልማትን ማጠናከርና የኤሌክትሪክ ኃይል አማራጭን የማስፋፋት ስራ ተጠናክሮ ሊቀጥል እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የበጀት ዓመቱ የመጀመሪያ 6 ወራት አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት የገበታ ለሀገር አካል በሆነው ሐላላ ኬላ ግምገማ ተካሂዷል። በግምገማው በዋና ዋና የማክሮ ኢኮኖሚ አመላካቾች የተመዘገቡበት ውጤቶች ለኢትዮጵያ ቀጣይነት ያለው እድገት ትልቅ ተስፋ የሰነቁ መሆኑም ተመላክቷል። በዚህም የመስኖ ልማትን ጨምሮ ኃይል ዘርፍ፣ የወጪ ንግድ እንዲሁም በማዕድንና ኢነርጂ ዘርፍ የተጀመሩ የልማት ስራዎች የሚያበረታቱ መሆኑ ተገልጿል። የበጀት ዓመቱ የመጀመሪያ 6 ወራት የማክሮ ኢኮኖሚ አፈጻጸም እንደሚያመላክተው ዓመታዊ የኢትዮጵያ ኢኮኖሚ እድገት በ7.5% እንደሚሆን ይጠበቃል። በግምገማው የስራ መመሪያና ቀጣይ አቅጣጫ ያስቀመጡት ጠቅላይ ሚኒስትር አብይ በሁሉም ዘርፍ የተጀመሩ የሚያበረታቱ የልማት ክንውኖች ተጠናክረው መቀጠል አለባቸውም ብለዋል። የውሃና ኢነርጂ ሚኒስቴር የ6 ወራት አፈጻጸም አመርቂ ውጤት የታየበት መሆኑን የገለጹት ጠቅላይ ሚኒስትሩ በቀጣይም በተለይም በአነስተኛ ግድቦች የመስኖ ልማትን ማጠናከርና የኤሌክትሪክ ኃይል አማራጭን ማስፋት ይገባል ሲሉ አሳስበዋል። የዜጎችን የመጠጥ ውሃ ፍላጎት በሚፈለገው መጠን መመለስና የተሻለ ስራ ማከናወንም የቀጣይ ትኩረት አቅጣጫ መሆን እንዳለበት አመላክተዋል። በኦሮሚያና በሶማሌ ክልል አዋሳኝ ስፍራዎች የኮሌራ ወረርሽኝ መስፋፋቱ ተገለጸ። በሁለቱም ክልሎች ተከስቶ የቆየው የኮሌራ ወረርሽኝ አሁን እየተስፋፋ መምጣቱን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ገልጿል። በሽታው ተስፋፍቶባቸዋል በተባሉ 10 ወረዳዎች 1 ሚሊዮን የሚሆኑ ዜጎች የአደጋ ስጋት ውስጥ ይገኛሉ ሲልም ጽህፈት ቤቱ ገልጿል። እስካሁን ከ1000 በላይ የሚሆኑ ሰዎች በወረርሽኙ የተያዙ ሲሆን 28 ሰዎች ደግሞ ህይወታቸውን አጥተዋል ነው የተባለው። የበሽታውን መስፋፋት ተከትሎ ሁለቱም ክልሎች ባለፈው ሳምንት የክትባት ዘመቻ መስጠት መጀመራቸውን መግለጻቸውም እንዲሁ ይታወሳል። ከሰሞኑ በደቡብ ክልል አማሮ ልዩ ወረዳ የኦነግ ሸኔ ኃይል ናቸው የተባሉ አካላት በንጹሃን ላይ ጥቃት አድርሰዋል ተባለ። ይሄው ኃይል በስፍራው በተደጋጋሚ በመንቀሳቀስ ጉዳት ሲያደርስ መቆየቱም ይታወሳል። የሰሞኑ ጥቃት ከአማሮ ልዩ ወረዳ ተነስቶ መዳረሻውን ዴላ ከተማ ባደረገ የኤፍኤስአር የጭነት መኪና ላይ ያነጣጠረ የነበረ ነው የተባለ ሲሆን በዚህም የሁለት ሰዎች ህይወት አልፏል ነው የተባለው። ከሟቾቹ ባለፈም ሁለት ሰዎች ከባድ የአካል ጉዳት ደርሶባቸዋል ሲሉ የቡርጂ ልዩ ወረዳ ፖሊስ አዛዥ ዋና ኢንስፔክተር ለሃዱ ገልጿል። ዋና ኢንስፔክተሩ ጥቃቱን ከኦነግ ሸኔ ውጪ ያደርሷል የሚል ግምት እንደሌለም ገልጿል። ከዚህ ቀደምም ቡድኑ የማቋረጫ መንገዶችን ለሁለት ዓመታት ያህል ዘግቶ የቆየ መሆኑንና ነጻ የሆነውም በቅርቡ መሆኑን አስታውሷል። የጉዳት አድራሾቹ አካላት ፍላጎታቸው ምን እንደሆነ ግን እስካሁን ማወቅ አልተቻለም ነው ያሉት። በዚህ ሰዓት በስፍራው ላይ ያለው የቡድኑ እንቅስቃሴም በስጋት ደረጃ የሚታይ ነው ብለዋል። በተመሳሳይ ገላና በተባለ ወረዳም ይሄው ኃይል በንጹሃን ላይ ጥቃት ከፍቶ የሁለት ንጹሃን ዜጎች ህይወት እንዲያልፍ ምክንያት ሆኗል ነው የተባለው። መንግስት በስፍራው በሚንቀሳቀሰው ቡድን ላይ የተቀናጀ እርምጃ እየወሰደ ባለበት በዚህ ወቅት ነው ቡድኑ በንጹሃን ላይ ጉዳት ያደረሰው ሲሉ የወረዳው የመንግስት ኮሚዩኒኬሽን ቢሮ ኃላፊ ገበየው ያደታ ለአህዱ ያስረዱት።
የትምርት ተደራሽነት ላይ ከፍተኛ ስራ መስራት ቢቻልም እስካሁን ከድክመት ማላቀቅ አልተቻለም ተባለ። በሀገር አቀፍ ደረጃ እንዲሁም በክልል ተደራሽነቱን የሚያስፋፉ ፖሊሲዎችን ቀርጾ መስራት የተቻለ ቢሆንም ከድክመት ግን ማራቅ አልቻለም ያሉት የደቡብ ክልል ትምርት ቢሮ ኃላፊ ዶክተር ዲላሞ ኦቶሮይ ናቸው። ለዚህም ማሳያ ከሰሞኑ ይፋ የሆነው የ12ኛ ክፍል መልቀቂያ ውጤት ነው ብለዋል። የሀገር ከፍታም ይሁን ዝቅታ የሚወሰነው አንድ ሀገር በሚተገበረው የትምርት ስርዓት በመሆኑ እዚህ ላይ መስራት ይገባልም ብለዋል። እንደምታወቀው ያንድ ሀገር ቴንሰም ሆነ ውድቀት የሚወሰነው ሀገሪቷ በሚተገበረው ስርዓት ትምርትና በለማ የሰሃብት መጣ መሆኑ ነባራዊና ሳይንሳዊ ሀቅ ነው። በሀገራችንና ክልላችን ባለፉት በርካታ አመታት ስርዓት ትምርት ከተቀርጾ በተሰሩ የትምርት ልማት ስራዎች ተቋማት ተደራሽ በማድረግ የትምርት ሽፋን ከማስፈን አኳያ የማይናወጥ ውጤት ተመዝግቧል፣ በመመዝገብ ላይም ይገኛል። ይሁን እንጂ የትምርት ስርዓቱ በርካታ ውስጣዊ ድክመቶችና ተግዳሮቶች እንደነበረበት በተግባርና በተደረጉ ጥናቶች ማረጋገጥ ተችሏል። በትምህርት ስርዓት ውስጥ የተሳካ ውጤት የሚገኘው ጥሩ የትምህርትና የስልጠና ፖሊሲን ብቻ በመዘርጋት ሳይሆን የትምህርቱን ስራን በመደገፍ እንደሆነ ማንስተዋል። የቢሮ ኃላፊ ይህንን ያሉት በጉራጌ ዞን ሶዶ ወረዳ ሱተን ተብሎ በሚጠራ አካባቢ በአንድ ግለሰብ ባለሀብት የተገነባን የሁለተኛ ደረጃ ትምህርት ቤት ለመመረቅ በተገኙበት መድረክ ነው። ሌሎችም የባለሀብቱን ምሳሌ በመከተል ሚናቸውን መወጣት ይገባቸዋል ሲሉም ጥሪ አቅርበዋል። በትምህርት ስርዓት የተሳካ ውጤት የሚገኘው ጥሩ የትምህርትና ስልጠና ፖሊሲ እንዲሁም ተራማጅ የሆኑ የትምህርት ስራ ትምህርት ሲኖር ብቻ ሳይሆን በየደረጃ በሁሉም ዘርፍ የተሰማራው የሰው ኃይል የተሳለጠ እንቅስቃሴ ማድረግ ሲቻልና የትምህርቱን ስራ መደገፍ ሲቻል ጭምር ነው። የትምህርት ስራ ለአንድ ተቋም ወይም ለመንግስት ወይም ለተወሰነ አካል ብቻ የሚተው ሳይሆን ጉዳዩ የሚመለከታቸው አካላት ዛሬ ወንድማችን ባደረጉ አግባብ ሁላችንም በያለንበት ለትምህርት ጥራትና ተደራሽነት ተገቢውን ኃላፊነት እንደ ዜጋ ስንወጣ ብቻ ነው። ኃላፊው አያይዘውም እንደ ሀገርም ይሁን እንደ ክልል ያለውን የትምህርት ጥራት ችግር በመንግስት አቅም ብቻ ለመፍታት የማይቻል በመሆኑ እገዛን ይጠይቃል ነው ያሉት። ያልተማረ ህዝብን የያዘች ሀገር ያላትን የቱንም ያህል አቅም ወደ ጥቅም መቀየር እንደማትችል በመረዳት ይህንን ስራ ለማከናወን እንዳነሳሳቸውም ባለሀብቱ ገልጿል። ከዚህ በተጨማሪም በሌሎች የኢንቨስትመንት ስራዎችም የሚገኘውን ገቢ ለተለያዩ የበጎ ስራዎች በመመደብ የተለያዩ የልማት ስራዎችን እያከናወኑ እንደሚገኝም አንስተዋል። ባለሀብቱ ከፍተኛ የሁለተኛ ደረጃውን ትምህርት ቤት ገንብቶ ለማጠናቀቅ ከ31 ሚሊዮን ብር በላይ ወጪ በማድረግ የትምህርት ስርዓቱን ለማስጀመር የሚያስችል ቁሳቁስን በማሟላት ማስመረቅ መቻሉን ገልጸዋል። 80 ወንጀል ነክ ጉዳዮችን ተንትኖ ማሰራጨቱን የፋይናንስ ደህንነት አገልግሎት አስታወቀ። በተጠናቀቀው ግማሽ በጀት ዓመት የደረሱትን 1360 አጠራጣሪ ጉዳዮች መነሻ በማድረግ 80 ወንጀል ነክ ጉዳዮችን ለይቶና ተንትኖ ለሚመለከታቸው አካላት ማሰራጨቱን የፋይናንስ ደህንነት አገልግሎት ገልጿል። ተተንትነው የተሰራጩት ጉዳዮች በውስጣቸው በርካታ አጠራጣሪ የወንጀል ሪፖርቶችን የሚይዙና በተለያየ የወንጀል ዘርፍ የሚመደቡ መሆናቸውን በፋይናንስ ደህንነት አገልግሎት የህዝብ ግንኙነትና ኮሚዩኒኬሽን ስራ አስፈጻሚ እንዳለ አሰፋ ለፋና ብሮድካስቲንግ ኮርፖሬት ገልጿል። ባለፉት 6 ወራት ከደረሱት አጠራጣሪ ሪፖርቶች መካከል ትልቁን ቁጥር የያዙት የሙስና ወንጀል፣ ህገወጥ የሐዋላ አገልግሎትና ህገወጥ የውጭ ሀገራት ገንዘብ ምንዛሬ መሆናቸውን ጠቁመዋል። 147 የፌዴራል ተቋማት የ400 ቢሊዮን ብር የግዥ ጥያቄ ማስገባታቸውን የመንግስት ግዥና ንብረት ባለስልጣን አስታወቀ። ከዚህ ውስጥ ደግሞ 74 የፌዴራል ተቋማት በኤሌክትሮኒክስ ስርዓት ግዥ ለመፈጸም መመዝገባቸውንም ጠቁሟል። የግዥና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ በበጀት ዓመቱ እንደ ሀገር ከተበጀተው 746 ቢሊዮን ብር ውስጥ 560 ቢሊዮን ብር ለግዥ የሚውል ሲሆን እስካሁን 147 ተቋማት የ400 ቢሊዮን ብር ግዢ ለመፈጸም እቅድ ማስገባታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በቤኒን በአውቶቡስ ላይ ባጋጠመ የመገልበጥ አደጋ በርካታ ቁጥር ያላቸው ዜጋዎች ህይወታቸውን እንዲያጡ እንዳደረገ ተሰማ። በዚሁ አደጋ ሳቢያም እስካሁን 22 ሰዎች ሲሞቱ ከ24 በላይ የሚሆኑት ደግሞ የመቁሰል አደጋ ደርሶባቸዋል ስለመባሉም ተዘግቧል። የፕሬዝዳንቱ የኮሚዩኒኬሽን ዳይሬክተር በማህበራዊ የትስስር ገጹ ላይ በሁኔታው ማዘኑን የሚገልጽ መልእክትን አጋርቷል። የሀገሪቱ መንግስት ሀዘኑን ከማጋራት ውጪ ይህ አሳዛኝ ክስተት ለመንገዶቻችን ጥራትና ደህንነት ትኩረት መስጠት እንዳለብን የሚያመላክት ነው ብሏል። እስካሁን ለአደጋው መነሻ የሆነው ትክክለኛ መንስኤ ይህ ነው አልተባለም።
President Biden Hagaracho La Ukraine a Fasras Distoagi Jet Malak Dendalilat Gelazum Berkato United States Ukraine Karusia Garia Regish Lalachut Ornet Dugaf Yonzen United States La Hagaritu a Fasras Distoagi Jetan Set Alachueta Lotregaga Missin Nasalana Brot Yakim President Biden Berfest Sumi Mahon Bamalet Melasatual White House Yen and Toagi Jet La Ukraine Lemestat Yemiosan Konem Ya Ukraine Kaftanya Shumoch Zamanavi Masaremet Tadak Minutacho እንደ ተሳካይ ቆጥራልም ተብሏል ከዚህ ቀደም ዩናይትድ ስቴትስና ጀርመን ወታደራዊ ታንኮችን ለዩክሬን ለማስተዋጠቅ መወሰናቸውን መግለጻቸው ማይዘነጋም ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚህ ተጠናቀዋል ጤና ይስጥልን